እዚህ ጋር ደግሞ ይኸው እያፈረሱ ወይ አዳነች አበቤ ሆን ብላ እኮ ነው እንደምታደርጉት ትጠይቅልህ። ይህ ትልቅ ስራ ፈጥራለች ተብሏል፣ ግን ለምን ሁሌ እንደግፋለን? ለመቃወም ደግሞ እንደኔ የሚቃወም የለም። ባይዘው ተሸክመን ቤተሰብ አላሳደግንም። እስኪ አሳዩኝ፣ እስኪ አሳዩኛ። እና ካም እዛ ውስጥ ስራ እየሰሩ ልጆቻቸው እዚህ ነው። ታዲያ መቃወም የለብንም? ይሄን እንዴ እኔ እኮ ነካክታችሁኝ እኮ ነው ተቃውሞ ያደረጋችሁኝ። ቤተሰቦች ከእውነት ጋር መቆም እንዴት ደስ ይላል ብዬ ልጀምር። ከዛሬ 4 እና 3 ዓመታቶች በፊት በእንጦጦ ተራራ ላይ እንጨት በመሸከም ለሚኖሩ እናቶች ባለኝ በመደገፍ ለእናቶችም ድምፅ በመሆን ፕሮግራሞችን ስሰራ እንደነበረ በትንሹ ላስታውሳችሁ። ዛሬ ላይ ደግሞ በሺዎች ለሚቆጠሩ ለነዛው እናቶች በከተማ መስተዳደር በአዳነች አበቤ የተመቻችላቸው ማዕከል ለመጎብኘትና እንዴት ሆኑ ብሎ ለማየት ስንጓዝ እንደተለመደው ብዙ እንደሚባል በቅድሚያ ብረዳም እንደ ጥያቄ በፊትም እናቶቼን ለመደገፍ በግሌ ስታገል ለነበረ ሰው የኢትዮጵያዊነቴን ትርጉም ለገባኝ እናቶቼ አሁን ላይ በተሻለ ዘላቂ መፍትሄን አግኝተው ያረፉልኝን እነዚሁን እናቶቼን ስንጎበኝ መቼም የኛ ሰው ለመቃወም ስለተፈጠርን ቢያንስ በቦታው ሂጄ እቃወምላችኋለሁ። ያየ አይን ሁሉ እውነቱን በልቡ ቢያውቀውም ተንፍሶ የሚመሰክርላት እች እውነት ሩቅ ባትሆንም እያልኩኝ ለተደረገላቸው ለሆነላቸው ነገር ሁሉ እንደነሱ ባንረዳውም ሌላው ቢቀር ልቃወምላችሁ ወደ ቦታው ሄዳለሁ። ሰላም ጤና ቤተሰቦች፣ ማይኮ ነኝ። እዚህ ቦታ የመጣንበት አላማ አለ። አጣራልኝ እንደምትሉኝ ብዙ ቦታ እየሄድኩ እውነትን እያስመለስ እንገኛለን። አሁን የመጣንበት ቦታ ትልቅ መረጃ ልሰጣችሁ ነው። እስከ መጨረሻው አብራችሁኝ ቆዩ። እየተከታተልን ልንቃወም ምን ተሰራ በሉኝ። እዚህ ቦታ ላይ ሆን ተብሎ ከተማ መስተዳደሩ ጉለሌን ደግሞ ሌላም ቦታ እየሰሩ ነው አሉ፣ እንጠይቃለን። ዘይድን ግን እዚህ እየተሰራ ያለው እናቶች እነዚህ የምናውቃቸው በሚዲያ ባህር ዛፍ ተሸከሙ የምናውቃቸው እነዛ እናቶች እዚህ ይሏቸዋል። የተሰራውን ሴራ ላሳያችሁ። ሰላም ኖት? ማን ልበል ስሙን? እሸቱ ይባላል። እሸቱ፣ ይህ ሰፈር ምንድን የሚባለው? እንጦጦ። እንጦጦ፣ እንጦጦ። እዚህ ነዋሪ ኖት? ምን ያህል ጊዜ ኖት እዚህ? ያው ተወልጄ ያደግኩበት ነው። እዚህ ነው የተወለዱ ያደጉት? እዚህ በምንድን ነው የሚታወቀው? ይህ አካባቢ እንጦጦ ነው። በእንጦጦ ነው የሚታወቀው። ምንድን ነበር የምትሰሩት በፊት? መተዳደራችን ያው ቅጠል፣ እንጨት ምናምን ጭራሮ፣ በጭራሮ ነው መተዳደራችን። ደንባችን ነው። እንጨት ይሸከማሉ እናቶች? የት ሄዳሉ? ሸጦ የተለያዩ ነገሮች ይዞ ይመጣሉ ለልጆቻቸው። እዚህ አካባቢ ላይ ይሄ ነበር የሚሰራ? እዚህ ጋር ያሉ ሰዎች ምን እያደረጉ ነው? እንጀራ ጋገራ ነው። እንጀራ እየሰሩ እንጀራ የሚጋግሩት እነማን ናቸው? ያው እናቶቻችን ናቸው። ብዙ ሰው ነው ያሉ እዚህ ውስጥ? አዎ። ታዲያ ለምን እንቃወማ? ትክክል አይደለማ። ብንቃወመሽ ለምን እንዴ አንቃወም? ደምስ ወደ በፊቱ ነው የሚሻላቸው። አይሆንም። አሀ ይሄ እኮ የተሻለ ነው። የተሻለ አይደለም? የተሻለ ነው። የተሻለ ነው። አዎ። እንግዲህ እናያለን። እሺ፣ መጣው እናያለን። እሺ፣ እንዴ የተሻለ ነው ለመሰላችሁ? ቤተሰቦች፣ በዚህ ቪዲዮ አንድ ነገር ማስተላለፍ ፈልገው እንገባለን። እዚህ ውስጥ እንገባና ለደከሙ እናቶች ትልቅ ስራ ፈጥራለች ተብሏል፣ ግን ለምን ሁሌ እንደግፋለን? ስደግፍ እንትነህ እንትነ እያላችኋ እስኪ ዛሬ እንቃወም። ለምን እዚህ ቦታ እንደዚህ አይነት ነገር ሊሰራላቸው አስፈለገ? እንደ ድሮ ጫካ ውስጥ ለምን ህዝቡ እንዲኖር አይታረግም? ከተማ መስተዳደር እንጠይቅ እስኪ፣ እንቃወም። እንዴ ለመቃወም ደግሞ እንደኔ የሚቃወም የለም። ባይዘ ወይ ይኸው፣ እንደውም ሲጀመር እዚህ ደመነው ልክ አይደለም። እዚህ ጋር የምታዩት ከለሩ ልክ አይደለም። እስኪ ምን ይላል እዚህ ጋር፣ ይህ የጉለሌ የተቀናጀ የልማት ስራዎች አካል የሆነው ጉለሌ እንጀራ ፋብሪካ በክብርት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሚያዝያ 5 2016 ዓ.ም ተመረቀ ይላል። ሲጀምር ጽሁፉ ልክ አይደለም፣ በጥቁር ነበር መሆን የነበረበት። ና እስኪ ና። ሰላም ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም፣ ሁሉ ቆንጆ፣ እግዚአብሔር ይመስገን አለን። እየተቃወምኩ እኮ ነው። ይሄ ትክክል አይደለም እንደዚህ መሆኑ። በቃ ትክክል አይደለም። ምክንያቱም ድሮ የት ነበራችሁ እናንተ? ጫካ ነበራችሁ? አዎ እኮ ትክክል አይደለም። ይሄ ትክክል እስኪ አሳዩኝ። የት አለ ቆስጣው? እስኪ አሳዩኝ። እስኪ እናንተ ካልተሸከምን ተሸክመን ቤተሰብ አላሳደግንም። ልክ ናችሁ። ስለዚህ ተሸክመን አሳድገናል። ጭራሽ እያረፋችሁ ነው። ስለዚህ ለምን ከተማ አስተዳደር ከንቲባችንን ለምን አንቃወምም? ምክንያቱም ምንድነው? እሺ፣ በጣም ጥሩ። ምክንያቱ ጥሩ። አይ ምክንያቱ ልንገሮት፣
ሲጀመር አንተ ሁሌ ጥሩ ጥሩ ነገር የምታወሩ አሉ ሚዲያ ላይ እኔን ይሉኛል ህዝቡ ተከፍሎ ነው ስለዚህ ተቃውም ተብዬ ነው የመጣሁት አንተ ነው ማን ተሸክመን ነው አንተን አሳደግነው እናቴ ማቀየም ሳይሆን እናታችን እሄ ስራ እንዴት ያገኛችሁ እንኳን ደስ አላችሁ እንኳን ደስ አለኝ አዎ ለብታችሁ እንደከማችሁ አሁን ጫካ ሸከም ይወጣችሁ እንግዲህ ሴራውን ይሁ ወዳጆች እኔ እዚህ ቦታ ላይ መጥቼ ነው የምናገረው እዚህ ጋር ገብቷችሁ አላ ማብራት እንዳይጠፋ ጄኔሬተር ገነቡ እዚህ ጋር እንጀራ አረጉ እዚሁ ይበላሉ እዚሁ ምቾት አለ ትክክል ነው ምቾቱ ደግሞ እስኪ ላምም አላችሁ ተብላ እንዴ ይኸው እዚህ ጋር ደግሞ ይኸው እያፈረሱ ተመልካቾች ሌላ ደግሞ ነገር ሊሰራ እዚህ ጋር ወይ ጉድ ወይ አዳነች አበቤ ሆን ብላ እኮ ነው እንዲህ የምታደርጉ ጉለሌ ድረስ መታ ከተማ መስተዳደራችን መጠየቅ አለባት አትፍሩ ጠይቁ እንዴ ትጠየቅልን እንግዲህ ተመልካቾቻችን የተቃውሞ ጉብኝታችን እንግዲህ እንደምታዩት ነው ሞቅ ደመቅ እያለ ነው በእውነት እዚህ ቦታ ስመጡ አየሩ ደስ አይልም በጣም ጥሩ ንፋስ አለ ምናምን እና ደስ አይልም እንደው ከዚህ በኋላ ቃወምላችኋል ቤተሰቦች ስለ ጥሩ ነገር ሳወራ ተከፍሎ ነው ትሉኛላችኋ እንድክ በእኔ ደረጃ የሚቃወም አለ እንዴ ቦታው ላይ መጡ አንደኛ ይውት አስፋልቱ ልክ ነው የሚገርም እኮ ነው ይሄ ምንድን ነው ቆስጣ እዚሁ እየዘራችሁ እዚሁ እንድትበሉ ነው ሆን ተብሎ እኮ ነው ሰላም ነው አረ ይሄ ሁሉ ላም እንግዲህ አሁን እዚህ ጋር እየተሰራ ያለውን ሴራ ልነግራችሁ ነው እዚህ እናቶች ይበላሉ ይጠጣሉ እንደምታዩ ደግሞ ላምም አለ ወተትም ሊሸጡ ነው ሲጀምር ይሄ ላም አስተያየቱ ልክ ነው እያያችሁ ነው እየተሰራ ያለውን ስራ እኔ እኮ በጣም ብዙ ጥያቄ አለኝ ላሙ አስተያየቱ ልክ ደስ አይልም ይኸው እንደምታዩት ሆን ተብሎ ነው አሁን ይሄ ሁሉ ይሸጣሉ ገባችኋል እናቶች እንግዲህ ከዚህ ወተት ምናምን አርጎ ቀጣይ እንግዲህ ይሄን አይተናል ክብረ ካልተዋጭ እንዴት ምዝጋና እንውጣለን ይሄ ብለ መናገር ፈርታ ማጀበረመታ እናቶች ለምን ተቀመጣችሁ ግብርና ይሄዳል ግብርና እኮ አለ ገና እኛ ሄጀረ ባድር ቀርቶ ወጭ ድረስ ነው ማለት ደስታው ነው ደስታው ነው ደስታው ነው እሱ ደስ ነው ደስ ብሏል እስኪ እስሌታል ቆስጣው አሳይኝ እስኪ አሳዩኝ እስኪ አሳዩኛ እና ና ካም ና ና ና እንዴ ሰላም ናችሁ ና እናታችን ሰላም ነው እየተቃወምኩ ነው እዚህ ትክክል አይደለም የተሰራው ይያልኩኝ ለምን ምክንያቱም መቃወም አለብን ጥሩ አይደለም የተሰራው እዚህ እሺ ምን ተሰርቷል ጥሩ ነገር ነው የተሰራው ምን ለምሳሌ እንጀራ ነው ያጋገረው እሺ ትደሉሽ ቀጣል እየተሸከመን ነው ይያሉ ለምን እንደ ድሮ ቀጣል አንሸከምም ታዲያ ምን ጀምን አልፍልንም እንዴ አንዴ አልፍልንም ለተቃወሙ ነው ሁሉ ሰው የመጣው ቤተሰቦች አሁን ምን ገኘው እንግዲህ እንደነገርኳችሁ ጉለሌ ነው ጉለሌ ማለት ከንጦጦ አለፍ ያለ ጫካ ውስጥ ነው እንግዲህ ይሄ ሴራ እየተሰራ ያለው ይሄ የምታዩት ነገር እዚህ ጋር እንግዲህ ከ2000-3000 በላይ እናቶች እንደዚህ የሥራ ዕድል ፈጥረው ድሮ ከላስቲክ ቤት አውጥተው ደግሞ አመቻችተው እዚህ ጋር እንደምታዩ ደግሞ ሁሉም ስራ እየሰራ የምናይበት ነገር ነው ያለው ሌላ ሲቀጥል ደግሞ እዚህ ውስጥ ልክ እዚህ እናቶች ስራ ሲሰሩ ልጆቻቸውን የሚያሳርፉበት ዴኬር አለ እና እዚህ ውስጥ ደግሞ ልጆቻቸውን ይጠብቃሉ ታዲያ ከዚህ በላይ የምንቃወምበት ሌላ ምን አጀንዳ አለን መቃወም የለብንም ታዲያ አሁን ጉለሌ ላይ ብቻ ና እንዴ እዚህ ጋር ሆን ተብሎ እንዴ እኔ እኮ ነካክታችሁኝ እኮ ነው ተቃውሞ ያደርጋችሁኝ ከዚህ በኋላ እንደውም ከተማ መስተዳደር መንግስት የሚሰራውን ስራ እየተከታተልን እጅ ከፍንጅ አንድ ፕሮጀክት እነሱ ሲያስመርቁ እኛ ደግሞ እንድንገባና እንቃወማለን
በምክንያት እስኪ ና ይኸውልህ እንደዚህ አይነት ፕሮጀክት ሌላ ቦታ እንስራ እናስፋፋ እስኪ እንሰባሰብ ስንል እንዴ እንደ ጠላት ካያችሁኝ ማንቀውሞ ነው። ና እስኪ ግባ ተከተል ችግር ና ጫማ ቆይ ጫማ ወልቃለሁ እኔ አንተ እሱ ጋር ትሆናለህ። ቤቢ አረ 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 ይሄ ሁሉ ህፃን ና ና ግባ ወደ እሺ ችግር የለም አንዴ ልጆች እነ እነዚህ የማን ልጆች ናቸው? እንጀራ የሚጋግሩ ማለት ከዚህ ባህር ዛፍ የሚሸከሙት ማለት ነው። እዛ ውስጥ ስራ እየሰሩ ልጆቻቸው እዚህ ነው። ታዲያ መቃወም የለብንም? ይሄን እኮ ግን እዚህ መኖራቸው ልጆቹን መቃወም የለብንም? ለምን እንቃወማለን? እንቃወም እንጂ ለምን እንቃወማለን? ለምንድን እነሱ ስራ ላይ ናቸው። ኤሌክትሪክ ይዙባቸዋል ምናምን እንዴት አቆመው? ኦኬ እዚህ ሆኖ እነዚህ ለእነሱ ነው የተከፈተው። እዛ ከሆነ ኤሌክትሪክ ይዛሉ ምን ይላሉ? እንዴት ምን ያስሩ መስራት አይችሉም ስለማይችሉ እኛ ግማሾች እንጠብቃለን፣ ሌሎቹ ይጋግራሉ። ታዲያ ይህ መቃወም የለብንም? ትክክል ነው። ኤሌክትሪክ ይዙ ከእነሱ ጋር ነው እንዴ? ይሄ እኮ ነው ተመልካቾች፣ እነዚህን የመሰሉ ልጆች እዚህ ውስጥ ከተዋቸው ሆን ብለው ነው እኮ እየተደረገ ያለው። እንግዲህ እንትን ሲሉ መኝታ ቤት አላቸው ሌላ ቦታ። አሁን ደግሞ እነሱን የሚወክል ፍራሽ አለ፣ አሻንጉሊት አላቸው። ደህና ነሽ? ደህና ነሽ? ኧረ ደህና ነች። ስምሽ ማን ነው? ስምሽ ስንት ዓመትሽ ነው? አንድ ዓመቴ። እንዴ ታወሪያለች እኮ ወደም። ስምሽ ማን ነው? አንተ እሺ ስም ማን ነው? እስኪ ኑ እንጫወት፣ እንደውም እንደዛ እንጫወት። ከእናንተ ጋር አንድ ጨዋታ እኔን ትችሉኛላችሁ? ሁሉ ሁሉ ወለ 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 ወይኔ! ልጆች ትሸውዱኛላችሁ። የመጣሁበት አጀንዳ መቃወም እኮ ነው። ፍቅር ውስጥ ከተቱኝ ህጻናቶች፣ ልቃወም መጥቼ። በእናትህ ተባረኩ። እሺ እግዚአብሔር ያሳድጋችሁ። ተመልካቾች መሀል መሀል ላይ እየረሳሁት ነው። ልቃወም መጥቼ ህጻናት ፍቅራቸው ያዘኝ። ምን አለ እዚህ ጋር ደግሞ ታዲያ ቤተሰቦች ከዚህ ይህን እያየን ይህን ተአምር እያየን በእውነት እንደው የተሰራውን ይህን ሁሉ ጉድ እያዩ አንድ መቃወሙ እኔ እኮ በቦታው ላይ መጥቼ እስኪ ለምን ሆነላቸው ሲጀመር መቆም እንደውም ሲጀመር ጫማሽ ቢጫ መሆኑ ልክ አይደለም። እንደውም ባይ ዘ ወይ እዚህ ቦታ ደመና አለ። እዚህ ደመናው ሆን ብለው ተነጋግረው የሰሩት ስራ ነው። ደመናውን ይዩ፣ እዚያ ያለውን ይዩ፣ ይሄን ዛፍ ይዩት። ልክ ነው ቤተሰቦች። አረ በጣም ነው የምንቃወሙ። ከዚህ በኋላ ደግሞ እስኪ ሌላ ቦታ እንሂድ። ቤተሰቦች ማይኮ ከምትቃወም ስራ ሰርታ አሳየን ብሎኛል። ምን ልስራ? የት ልጋግር? ነጋግር ከመሆን የታለች አረ ወይኔ ቤተሰቦች፣ ና ጉድ! እሱ ጋር ይጋግራሉ። እሺ ማሰሻ ተቃውሜ እኮ ልሄድ ነበር፣ አልቻልኩም። ከምትቃወም ስራ አስቀምጥና አስስ። አረ ስንታችሁን ልስማ እንዴ! መረረኝ እኮ። በቃ ሰምቷል። ቆይ እናቶቼ፣ ወይ እዚህ ማለት ልጆች አላችሁ አውላችሁ? ውይ እናቴ! እርስዎ ደግሞ እናቴ ነው የሚመስሉት። ተባረኩልኝ። አሜን። አሜን። ልቃወም መጥቼ እኮ ህዝቡ እኮ ልቃወም መጥቼ ነበርኩ አይደል? እርሶ ድሮ ተቃውሞ ምን አመጣ አንተ? ለምን ተቃውሞ ምን አመጣ አንተ? ድሮ ቅጠል እየተሸከሙ ነበር እርሶ? እና ደግሞ የድሮ ህይወት ይሻላል እያልኩ እኮ ነው። ኧረ ድሮ ህይወት አይሻልም እንዴ? አሁን ቅጠል ከመሸከም ወገቤት ጎብጦ እንደ አያ ጀርበታ ልጦ ጎምጦ አልቆ ደግሞ
እንደገና ልጃሸክም ትለኛለ አይደለም ማሚ። ታዲያ ይሄንን ስደግፍ እኮ ተካፍሎት ነው እያሉኝ እኮ ነው። እስኪ አንድ አረጋጋ። እንጀራ ሲጋገር መጀመሪያ ይታሰሳል። ለዛ በላስፋ። እሺ ቆይ አንዴ ተረጋጉ። ሁሉንም እያያችሁ አንድ ደረደረን ሁለት ሶስት። ዛሬ ተገደልኩ፣ ዛሬ ተገደልኩ። በስመ አብ ይኸውላችሁ ተቦራርናችሁ ተቦራርነን እንቃወማለን የምትሉት ወረድ ብትሉ ህዝቡ እኮ ርላሽ ነው እኮ የሚለው። እዚሁ ትፈጫላችሁ፣ እዚሁ ትጋግራላችሁ። ውስጥ አለ እዛ ሴቶች ሆን ብላችሁ ነው እንዲህ ያደርጋችሁ ያላችሁ። ምራቴውም አንድ አይነባል ሆን ባይባል ቢያንስ አንዱ ቢጫ ያደረጉትም እንዴት ሁሉንም ሰማይ ያደርጋሉ? ወይ ጉድ! እወዳችኋለሁ። ከእናንተ ጋር ጥሩ ጊዜ ነበረኝ። በርቱልኝ። ማስታወቂያ ለእናንተ ሰራላችኋለሁ። እንግዲህ ጉለሌ ለሚገኙ ለወላጆቻችን፣ በዓለም ላይ የምትገኙ የእኔ ወዳጆች አድናቂዎቻችን፣ ከእነዚህ እናቶቻችን እንጀራ ብገዙ እነዚህ የሚያመርቱትን ነገር እናንተ ይጠቅማችኋል። እንጀራውም እዚህ ኦሪጂናል ነው እየተባላችሁ ነው። ከእናቶቻችን እናንተ ብገዙ በአዲስ አበባ የምትገኙ እነሱም ሰፉ ማለት ነው። እንደው ይሄ ነገር ይቀጥልልን እንወዳለን። እግዚአብሔር ይባርካችሁ። ከጎናችሁ ነን። እሺ፣ ከዚህ በኋላ ተቃውሞን አንሰማን በሉ እስኪ። በቃ ልሂድላችኋ እኔ በቃ ያለው ነገር እንግዲህ ይሄ ነው። ተመልካቾች፣ እስካሁን አብራችሁን የቆያችሁ ቤተሰቦቼ እጅግ አድርጌ አመሰግናለሁ። አሁን ደግሞ ትንሽ ሀሳብ ልቀይር ፈለግኩ። ግዴታ አይደለም እኮ አንድ አጀንዳ ላይ መቆየታ፣ እስካሁን ስንቃወም ነበር። እንደው በዚሁ ክብርት አዳነች አበቤ እግዚአብሔር ይባርክሽ ልልሽ ወዳለሁ። ምክንያቱም እነዚህ እናቶች የዛሬ 4 ዓመት 3 ዓመት እንጨት እየተሸከሙ ብዙ መከራ ሲያዩ አይቻለሁ። እንዲሁም ደግሞ ብዙዎች ፊልም ሰርተውባቸዋል፣ ማስታወቂያ ምናምን ብዙዎች ነግደውባቸዋል። እንደው እንደዚህ ተሰርቶ በማየታችን ደስ ብሎናል። እንደው ሌሎቻችን ደግሞ ይሄን አርአያ በመውሰድ ከዚህ መለስ ያለውን ጫካ ይሰጠን እና ከተማ ማስተዳደር እስኪ እኛም እንስራ እስኪ እያዋጣን የሚለውን ጥያቄ በዚሁ ላቀርብ ወዳለሁ። አሁንም ግን ኖ እንቃወማለን። ቀጣይ ጠቁሙኝ፣ እየተሰራ ያለ ስራ እየሄድን እንቃወማለን። እስካሁን አብራችን ስለቆያችሁ እናመሰግናለን። ቻው።